ሰላም የኑሮን በዘዴ ተከታታዮች፣ በዛሬው የኑሮን በዘዴ ፕሮግራማችን ደም መለገስ የሚሰጠውን የጤና ጥቅም የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። በዓለም ላይ በየቀኑ ደም የመለገስ ስራ የሚሰራ ሲሆን ይህም በሚሊዮን ለሚቆጠሩ ሰዎች የመኖር እድልን ሲያጎናጽፍ ይስተዋላል። ደም መለገስ ለሚለገሰው ሰው ብቻ ሳይሆን ለሚለግሰው ሰውም በርካታ የጤና ጥቅሞችን ይሰጣል። ነገር ግን ብዙ ጊዜ ሰዎች ደም የሚለግሱት የሚለገሰውን ሰው ለማዳን እንጂ ለራሳቸው በርከት ያሉ የጤና ጥቅሞችን እንደሚያገኙ አያስተውሉም። በተለይ ደግሞ በካንሰር ለሚሰቃዩ፣ የደም ዝውውር መዛባት ላለባቸው፣ እንዲሁም ከካንሰር ጋር ተያይዞ የሚመጣ የደም ማነስን ለማስታገስ ፍቱን መፍትሄ ነው። ታዲያ ለተለጋሹ እነኝን የጤና ጥቅሞች ከሰጠ ደም ለሚሰጠው ሰው ደግሞ የሚያስገኘውን የጤና ጠቀሜታዎች እንደሚከተለው እንመልከት። የመጀመሪያው በሰውነታችን ውስጥ ከመጠን በላይ የአይረን መብዛትን ወይም ሄሞክሮማቶሲስን ለመቆጣጠር ይረዳል። በሰውነታችን ውስጥ አይረን ከመጠን በላይ እንዲበዛ ከሚያደርጉ ምክንያቶች ውስጥ የአልኮል መጠጥ በብዛት መውሰድ፣ የደም ማነስና ሌሎች ችግሮች ተጠቃሽ ናቸው። ታዲያ ደም በምናስተላልፍበት ወቅት በሰውነታችን ውስጥ የተስተካከለ ደም እንዲኖር በማድረግ ይህ ችግር እንዲቀረፍ ያደርጋል። ሁለተኛው ለካንሰር የመጋለጥ እድልን ይቀንሳል። ጥናቶች እንደሚያሳዩት ደም መስጠት ወይም ደም መለገስ ለካንሰር የመጋለጥ እድልን በእጅጉ ይቀንሳል። ይህም በሰውነታችን ውስጥ ያለው የአይረን መጠን ተስተካከለ ማለት ለካንሰር የመጋለጥ እድላችን እየቀነሰ ይሄዳል ማለት ነው። በሶስተኛ ደረጃ የተቀመጠው ጤናማ ልብና ጉበት እንዲኖረን ያግዛል። ደም መስጠት በአይረን መብዛት ምክንያት የሚከሰት የልብ ህመምና የጉበት በሽታን በመከላከል ረገድ ትልቅ ሚናን ይጫወታል። በአይረን የበለጸጉ ምግቦችን አብዝቶ መመገብ በሰውነታችን ውስጥ አይረን ከመጠን በላይ እንዲበዛ የሚያደርግ ሲሆን ይህ ደግሞ በልብ፣ በጉበትና በጣፊያ ላይ ህመም ያስከትላል። ይህ ከሆነ ደግሞ ጤናማ ያልሆነ የልብ ምት፣ ከባድ የጉበት በሽታና የጣፊያ ከጥቅም ውጪ መሆን እንዲፈጠር ያደርጋል። ስለዚህ ደም መስጠት ለነኚህ በሽታዎች እንዳንጋለጥ ያግዛል። የመጨረሻው ክብደትን ይቀንሳል። ጤናማ የሆነ የደም ልገሳን ማድረግ ደም ለሚሰጠው ሰው ጤናማ የሰውነት ክብደት እንዲኖረው ያስችላል። ከዚህም አልፎ ለካርዲዮቫስኩለር በሽታ የመጋለጥ እድልንና ሌሎች የጤና አለመስተካከልን በከፍተኛ መጠን ይቀንሳል። ስለተከታተላችሁን እናመሰግናለን።